سميت شالو لما شيء بالال يمسرو غرقاس أسلطانية بس يتوش غرقاس لاي يسرو غنيال هون بوانا أسلطانية نت يسرو غنيال هو بريمير ليغو لاين بيتو بس بورتا كارامي مستم بوانا أسلطانية لاي غنيال هون يتوالد كوت بقدمو بدبوب كليل بغراغيزون سودو ورادا يبالال بهون قدمو بمكاكلنيا إثيوبيا ويم دمو سنترال إثيوبيا ميبالو كليل لاينو تولد جاد كوتين تمرتينم مزاو بس كاسرا ولت الرس مزاو نيتناك كوتين لغير كواس ياو كالجنة تجمرو ياو تمرت بيت لاي عندما نيوم إثيوبياوي تماري በአደ ኩበት ወይም ደግሞ በተማርኩበት ትምርት ቤትና በአደ ኩበት አካባቢ ላይ እግር ኳስን በመጫወት ነው ያሳለፍኩት ስፖርት በጣም ቤተሰቦቼም ወንድሞቼም እግር ኳስ ውስጥ የሚጫወቱ ናቸው ባሉበት አካባቢ ላይ እኔም ከልጅነት ጀምሮ ትምርት ቤት ያው ጧት የሚጀመር ከሆነ ከዛ በፊት ትምርት ቤት ቀድመን እየሄድን ከጓደኞቻችን ጋር እግር ኳስ እየተጫወትኩኝ ነው ያደኩትኝ ከዛ በተጨማሪ ደግሞ ቀዳሜና ሁድ በሚሆንበት ጊዜ ንጻ ስለሚሆን አንዱን ቀን ለምምድ እንሰራለን ባስልጣኝ ወይም ደግሞ እንደ ፕሮጀክት ተይዘን ሁለተኛው ቀን ላይ ጌም እናረጋለን ወይም ደግሞ ጫዋታ እናረጋለን በዚህ መሰረት ነው እስከ 8 እስከ 12ኛ ክፍል እስከ ደርስ ድረስ እግር ኳስ እየተጫወትኩ በዚህ መሰረት ነው ያሳለፍኩትኝና ያደግኩትኝ አስራሁለተኛ ክፍል እንደጨረስኩ ያው ዩኒቨርሲቲ መግቢያ ውጤት አመጣሁኝ በትምርቴ ጥሩ ስለነበርኩኝ እግር ኳሱን በፕሮጀክት እየተጫወትኩ አድጌ ያለኝ አማራጭ በትምርት ዩኒቨርሲቲ መግባት ስላለብኝ ወደ ሐዋሳ ዩኒቨርሲቲ ነው የገባሁትኝ ሐዋሳ ዩኒቨርሲቲ በመገባበት ጊዜ ደግሞ ከእግር ኳሱ ጋር ሊለይ የማይችል በተጫዋችነት ማሳለፍ ባልችልም በአሰልጣኝነትም ይሁን በተለያዩ ስፖርቱን ላገኝበት በሚችለው ሙያ ስፖርት ሳይንስን መምረጥ ችያለሁና ስፖርት ሳይንስ ሐዋሳ ዩኒቨርሲቲ ውስጥ የመጀመሪያ ዲግሪን እዛ ነው የጨረስኩትኝና እዛም ግቢ ውስጥ በመኖርበት ጊዜ እግር ኳሱን እየተጫወትን ያው ፊልድህም ስለሆነ ሙያህም ስለሆነ በደንብ አተኩረህ ወደ ሙያ እየገባበት ስለሆነ ጠንክረህ እግር ኳሱን በደንብ ትሰራለህ በልዩ ሁኔታ ሁሉንም ስፖርት ብትሰራም የመጀመሪያ ዲግሪ ስለሆነ እግር ኳሱን ጠንክረህ ትሰራለህና ግቢ ውስጥ በዚህ መሰረት ነው በስፖርቱ በደንብ እየሰራሁኝ እያሳለፍኩኝ የቆየሁት እግር ኳስ በደንብ ተጫውታለ በተለያዩ በየአመቱ እግር ኳስ ኮርስ አለ እግር ኳስ ውድድሮች አሉ እግር ኳስ ውድድሮቹ ላይ በተጫዋችነት በደንብ እጫወት ነበር ለዲፓርትመንት ይሁን ደግሞ ለስፖርት ሳይንስ ዲፓርትመንት ከዛም በተጨማሪ ደግሞ የዩኒቨርሲቲ ዋንጫ ኛን ያነሳ ነው 2005 ተመራቂዎች ላይ ጂሲ 2005 ሐዋሳዎች ያስተውሱታል ብዬ ተስፋ አደርጋለሁ ዋንጫውን ስናነሳ የዚህ ወሳኝ ተጫዋች ነበርኩኝ በዚህ መሰረት ዩኒቨርሲቲ ቆይታዬን ያጠናቀቅኩት መጀመሪያ ከዩኒቨርሲቲ እንደወጣሁኝ በመምህርነት ነው የተመደብኩት 2006 ላይ ማለት ነው በመምህርነት ስመደብ ያው የመጀመሪያ ዲግሪ ኖሮክ በመምህርነት ታገለግላለህ በሄድክበት አካባቢ ላይ ደግሞ ስፖርቱን የማስፋፋት ስራ ትሰራለህ ታዳጊዎች ላይ መስራት ስራ ትሰራለህ በአጋጣሚ ሆኖ በጣም አጭር ጊዜ ነው የሰራሁትኝ በመምህርነትና አንድ አመት ከምናምን አይበልጥም የሰራሁበት ጊዜ ሲዳማ ያው በእግር ኳሱ በጣም የሚታወቅ ዞን ነውና በዚያን ወቅት አሁን ክልል ሆኗል ዛኔ ወቅት ዞን ስለነበረ በዛ ወቅት ላይ በዚያ ዞን ላይ ባሉ የወረዳ እና የዞን ውድድሮች ላይ ቲሞችን በመያዝ ቲሞችን በማዘጋጀት እና በደንብ አዋቅሮ የክልል የሚወስኑ ተጫዋቾች በዛች አጭር ጊዜ ውስጥ በማዋቀር እግር ኳሱ ራሴም እየተጫወትኩኝ በጣም ወጣት ነበርኩኝ 20 አመቴ 21 አመቴ ነው ስራ የጀመርኩትኝና በዚያን ወቅት ላይ በዛ አይነት ሁኔታዎች ውስጥ የዞን ሻምፒዮንም ሆነናል ሲዳማ ላይ ያንን በማጠናቀቅ ነው ወደ አዲስ አበባ የተመለስኩትኝ ወይም ደግሞ የመጣሁት ለስራ ማለት ነው በኢትዮጵያ ስፖርት አካዳሚ ውስጥ ማስተዋወቂያዎች ሲወጡ አዲስ አበባ ውስጥ ለስድስት ወር ምናምን በመምህርነት መጥቼ ያገልግያለሁ ፕሮጀክት ምጄ ነበር አዲስ አበባ ላይ ቂርቆስ ክፍለ ከተማ ላይ ታዳጊዎች ላይ እየሰራሁኝ ማስተዋወቂያውን ወጣ ያው የማሰልጠን ሙያው ወይም ደግሞ ሰርቲፊኬቱም ነበረኝ የእግር ኳስ ያሰልጣኝነት ስልጠናም ኮርሶችን ወስጄ ስለነበረ ማስተዋወቂያ ስፖርት አካዳሚ ውስጥ ሲወጣ ተወዳድሬ ከብዙ አሰልጣኞች ወይም ደግሞ ከብዙ አሰልጣኞች ውስጥ
አለፌ ጆይን አረኩኝ በደንብ ሙያውን ማሰልጠኑን በደንብ ወደ ማወቅና ወደ መስራት በደንብ ወደ ማደግ መስመር የጀመረበት ስፖርት አካዳሚ ውስጥ ባሰልጣኝነት ተወዳድሬ ሳልፍ ነው ማለት ነው። የተለያዩ ክለቦች በተመለከተና አሁን ፕሪሚየር ሊጉንም ሴቶችንም ወንዶችንም እንዲሁም ከፕሪሚየር ሊግ ቀጥሎ ያሉ ቲሞች በተመለከተ እያንዳንዱ ቲሞች ላይ የግቢው አሻራ ይነካቸው ወይም ደግሞ ግቢው ውስጥ የስልጠና ጊዜያቸውን መሰረታዊ የስልጠና ጊዜያቸውን ወስደው ወይም ደግሞ አጠናቀው ያለፉ ተጫዋቾች ያሉበት ነው የተለያዩ ግቢው ውስጥ። ስለዚህ በዚህ ግቢው ውስጥ ቆይታዬ በጣም የምደሰትበትና የህይወቴ መሰረት የሆነበት ግቢ ነው ይሄ ስፖርት አካዳሚ ማለት። ምክንያቱም እዚህ ግቢ ውስጥ በደንብ ፕራክቲስ ታደርጋለህ፣ ትሰራለህ፣ ራስህን ታሻሽላለህ፣ ትማራለህ፣ ትለወጣለህ። ከዛ በተጨማሪ ደግሞ ልጆችን ቤዚካሊ የሚያስፈልጋቸውን ቴክኒኮች ወይም ደግሞ መሰረታዊ የስልጠና ዘዴዎችን በመጠቀም በደንብ ታሰልጥናለህ፣ ታበቃለህ፣ ታዘጋጃለህ። ለትልቅ ደረጃ ተስፋ እንዲኖራቸውና እቅድ እንዲኖራቸው የምታደርግበት ግቢ ነው። ስለዚህ አሳድገህ የምታደርግበት ነው። እኔ ደግሞ ለእኔ ልዩ የሚያደርገው እኔ ራሴ ወጣት ስለሆንኩኝ ወይም ደግሞ በጣም ታዳጊ ስለነበርኩኝ ግቢ ውስጥ ስገባ እኔ ራሴ በጣም ያደግኩበት እንዲሁም ተጫዋቾችም ያሳደግኩበት ግቢ ስለሆነ በጣም ልዩ ወቅት ነው ስፖርት አካዳሚ ውስጥ ያሳለፍኩት ጊዜና ከሌሎች አሰልጣኞች ግቢ ውስጥ ካሉት አሰልጣኞች ጋር በመሆን በጣም ብዙ ተጫዋቾችን ለሀገርም ለክለብም በደንብ ያፈራንበት ግቢ ስለሆነ ትልቁ የህይወቴ የድርሻ የሚወስድ ስፖርት አካዳሚ ነው ማለት ነው። በ2013 ጀምሮ ያው በክፍለ ከተማ በቦሌ ክፍለ ከተማ የእግር ኳስ የሴቶች እግር ኳስ ክለብ ላይ ለሶስተኛ አመት ላይ በጋራ እየሰራን ነው የምንገኘውና ቦሌ ክፍለ ከተማ ደግሞ የሚታወቀው በታዳጊዎች ነው። ኳስን መስርቶ የሚጫወት በጣም ውብ የሆነ ማራኪ እግር ኳስን ለተመልካቾች የሚያሳይ እግር ኳስ ክለብ ነውና ይህ ደግሞ የሆነበት ምክንያት ምንድነው? አብዛኞቹ የክለቡ ተጫዋቾች በአካዳሚ ውስጥ ያለፉ ናቸው በብዛትና ወደ ፕሪሚየር ሊጉም ሰንገባ በየአመቱ እየተሻሻለ ያደገ እና ውጤት ያመጣ ያለ ቡድን ነው። በአጋጣሚ ሆኖ ያለፉት 2 አመታትም በስፖርታዊ ጨዋነትም የተመሰገነ ቲም ለ17 አመት በታች ለ20 አመት በታች እንዲሁም ለዋና ብሔራዊ ቡድን በክፍለ ከተማ ደረጃ ለሀገር ያበረከተ የመጀመሪያው ክፍለ ከተማ ይሆናል ማለት ነው በሴቶች። ስለዚህ በጣም ጥሩ እንቅስቃሴ እያሳየ ያለ ክለብ ነው። በምንችለው አቅም እየተረዳዳን እየተጋገዝን ከአሰልጣኞች ጋር ወይም ደግሞ ከስታፎች ጋር ተጫዋቾችን በደንብ የሚሰሙ የሚያዳምጡ እና ሐሳብህን ለመተግበር በጣም ቅርብ የሆኑ ተጫዋቾች ስለሆኑ ጥሩ ነገሮችን እያሳየን እንገኛለንና ይሄም የእድገት አንዱ መሰረት ነው። ቦሌ ክፍለ ከተማ እድሉን ሰጥቶ አቅሜን እንዳወጣ እንዳሳይ እና እንዳሰለጥን በማድረጉ ቴንኪው ማለት እንፈልጋለሁ። ስለዚህ ሀገራችንን እግር ኳስ ለማሳደግ ተባብሮ መስራትን ይፈልጋል እና በደንብ በጋራ ሆነን ጥሩ ነገር ለማሳየት እየሞከረን ነው በዚህ አመት ማለት ነው። የሊጉ ድድሩ በጣም ከባድ ነው። በጣም የሚገርመው የመጀመሪያ አመት፣ ሁለተኛ አመት፣ አሁን ሶስተኛ አመታችን ነውና እያወቅ ነው እየተማር ነው እየተረዳ ነው እየመጣን ያለ ነው ገናና በጣም ልምድ ያላቸው ተጫዋቾች በጣም ብዙ አመት ሀገሪቷን ያገለገሉ ሲኒየር ተጫዋቾች ሲኒየር አሰልጣኞች ውቀት ያላቸው ልምድ ያላቸው ፐርሰናሊቲያቸው ጥሩ የሆነ እና ለስራቸው ወይም ደግሞ ለእግር ኳሱ በጣም ብዙ መስዋዕትነት የከፈሉ ተጫዋቾችና አሰልጣኞች ያሉበት ሊግ ነው ሊጉ ወይም ደግሞ ውድድሩ ማለት ነው። ስለዚህ እዛ ውድድር ውስጥ ገብቶ መሳተፍ ቻሌንጅ አለው፣ በጣም ብዙ ፈተናዎች አሉት። እነዚህ ነገሮች ተቋቁመ ወይም ደግሞ ቻሌንጅ አድርገ ከነሱ ጋር ተፎካክረ ደረጃ ውስጥ ለመቀመጥ በጣም ብዙ ስራ ይፈልጋል። በጣም መረዳዳት ይፈልጋል። ጊዜዎችን እውቀትን በደንብ ማፍሰስ ይፈልጋልና በተቻለው አቅም ትልቅ ሊግ ነው፣ በጣም ጠንካራ ሊግ ነው። በዚህ ጠንካራ ሊግ ውስጥ ደግሞ ተፎካክሮና ጥሩ ነገር አሳይቶ ለማለፍ የምንችለውን ሁሉ እያደረግን እየሞከርን እየተፈጨረጨርን ለማሳየት እየሞከርን ነውና በጣም ትልቅ ሊግ ነው። አብዛኛው ደግሞ የሀገሪቱ ናሽናል ቲሞች ሁሉም በሚባል ደረጃ 17ም ከ18 ከ20 አመት በታች እንዲሁም ዋናው ብሔራዊ ቡድን የሚወክሉ በጣም ብዙ ተጫዋቾች ያሉበት ስለሆነ የሀገሪቷም ፍሬዎች ስላሉበት የተለያየ ክለብ ላይ በበጀትም በተጫዋች ኳሊቲም ደግሞ በጣም ጠንካራ የሆኑ ቲሞችም ስላሉ ከነሱ ጋር ተፎካክሮ ጥሩ ነገር ማሳየት ቻሌንጅ ቢኖረውም እየሞከርን ለማሳየት እየሞከር ነው በታዳጊ ተጫዋቾች ማለት ነው። የውድድሩ
ፕሮግራም የሚካሄድበት ሜተዱ ቢስተካከል በየ ከዚህ በፊት በተረጋጋሚ ሐሳቦችን አንስቻለሁ የተለያዩ ቦታዎች ላይና ሳይንሳዊም አይደለም ምክንያቱም አንድ ተጫዋች በአመት ውስጥ አጠቃላይ ስንት ጫዋታዎች ማግኘት አለበት አጠቃላይ በአመት ውስጥ ስንት የልምምድ ፔሪዶች ወይም ደግሞ የልምምድ ሰዓቶች ማግኘት አለበት የሚለው የተቀመጠ ነው በአመት ውስጥ ስለዚህ ማክሲመም በ12 ወራቶች ውስጥ ከ10 ወር በላይ ልምምድ ላይ መቆየት መቻል አለበት ልምምድና ውድድር ላይ ማለት ነው ትራንዚሽን ወይም ደግሞ የረፍት ጊዜ የሚባለው ኢቭን በዘመናዊ በደም ሞደርን ናቸው የሚባሉት ሀገሮች ላይ ከ3 ሳምንት አይበልጥም የረፍት ጊዜያቸው ከ3 ሳምንት በአመት ውስጥ ማለት ነው ስለዚህ አመቱ ሙሉ በልምምድ ሰፊውን ጊዜ ደግሞ የዝግጅት ጊዜ ከዛ በኋላ ደግሞ የውድድር ጊዜ አሳልፈው ነው ሀገራቸው ናሽናል ቲም ምንም የሚወክሉት ማለት ነው እዚህ ግን እንደ ተመለከተ ነው አሁን ባለፉት ኮቪድ ውድድር ስለነበረ ኮቪድ በኮቪድ ምክንያት ስለነበረ ተጽኖ ትልቅ ነበረ እንደ ዓለምም ስለሆነ ካምፒንግ ሲስተም ነው አንድ ከተማ ላይ ነው የሚካሄደው አንድ ከተማ ላይ ሲካሄድ ደግሞ ክለቦችም ምኖችም ጫና ስላለባቸው ቶሎ ውድድሮች እንዲያልቅ የሚፈልግ ሁኔታዎች ነበሩና በዛ ሪዝም ምክንያት አንደኛ ዙር ውድድር 13 ውድድሮች በወር በሁለት ወር ውስጥ ይጠናቀቃሉ በሶስት ቀን በአራት ቀን ውስጥ ጫዋታዎች ይደረጋሉ አንድ ጫዋታ አድርገው ወደ ሁለተኛ ጫዋታ ስትል ሪከቨሪ ታይምህ በጣም ፑር ነው ወይም ደግሞ ዝቅተኛ ነው ለቀጣይ ጫዋታ የምትዘጋጅበት ታክቲካሊ ቴክኒካሊ እንደገና ያሉብህን ጋፖች በደንብ ቀርፈህ ለቀጣይ ጫዋታ ለመዘጋጀት ያለህ ጊዜ በጣም ጠባብ ነው ስለዚህ ልጆቹ የመለወጥ የማደግ ቲሞች የማደግ የመለወጥ ቴንደንሲያቸው ወይም ደግሞ ደረጃቸው በጣም ዝቅተኛ እንዲሆን ያደርጋል እነሱ ካላደጉ ተጫዋቾቹ ካላደጉ ደግሞ የሀገሪቷም ደረጃ ሊያድግ አይችልምና ትልቅ ተጽኖ እየፈጠረ ነው ብዬ ነው ማምነውና ይሄም በጣም ትልቅ ጋፕ ነው ከዚህ በፊት ይደረግ የነበረው ለሴቶች የነበረው ትኩረት ኢቭን ወጥተው ልምምድ እንኳን ለመስራት የነበረው ቻሌንጅ ወደ ውድድር ቦታ ሄደው ሴቶች እንዲሳተፉ እንኳን የነበረው ቻሌንጅ በጣም ሰፊ ነበር አሁን ግን የህብረተሰቡም ንቃተ ህሊና የተጫዋቾቹም ንቃተ ህሊና እንዲሁም በሀገሪቷ ላይ ያለው የእግር ኳስ የሴቶች እግር ኳስ መነሳሳት በጣም ከፍተኛ በመሆኑ ለሀገሪቷም በተለያዩ የእድሜ እርከን ውድድሮች ላይ በጣም ውጤታማ ነው የሀገሪቷ የሴቶች እግር ኳስ በዋናውም ናሽናል ቲም ከ20 አመት በታች እንዲሁም ከ17 አመት በታች በሄዱበት ሁሉ ደረጃቸውን እያሻሻሉ ጥሩ ነገሮችን እያሳዩ ያለበት ወቅት ነው ያለው ሴቶች ደግሞ በብዙ ቻሌንጆች ነው እግር ኳሱን የሚጫወቱት ሴት እግር ኳስ ተጫዋቾች በጣም ብዙ ቻሌንጆች አለባቸው ከሜዳው ውጪ ከሜዳው ባሻገር የግል የቤተሰብ እንዲሁም በጣም ብዙ ቻሌንጆች ስላሉባቸው ክለብ ላይ ያሉ አመራሮች ይሄንን ትኩረት መረዳት አለባቸው ብዬ አስባለሁ ከዚህ በፊት የነበረው ለውጥ እድገት ጥሩነት እንደተጠበቀ ሆኖ ኢቭን ክለብ የሚያፈርሱና ብዙ የሚያደርጉ ክለቦች አሉ አይደል የሴቶች እግር ኳስን የሚያፈርሱ ክለቦች አሉ ነገር ግን ክለቦቻቸውን አቋቁሞ በቻሌንጆች ውስጥ ይዘው እየቀጠሉ ያሉ ክለቦችን በጣም ማመስገን እፈልጋለሁ ከዛ በተጨማሪ ግን ወንዶች እግር ኳስ ላይ ምንም ብዙም ለሀገሪቱ አሁን ፕሪሚየር ሊግን ብትመለከት ሱፐር ሊግ በጣም የተለያዩ ነገሮችን ብትመለከት የሴት እግር ኳስ የሌላቸው ሴቶች መታቀፍ አለባቸው በየአካባቢያቸው መስራት መቻል አለባቸው የሴቶች ክለቦችን ብትመለከት አሁን ከፕሪሚየር ሊግና ከሁለተኛ ዲቪዥን ወይም ደግሞ ከፍተኛ ዲቪዥን ከሚባለው ሊግ ወርደ ብትመለከት አዲስ አበባ ላይ ያሉ ክለቦች በጣም ጥቂት ናቸው ክልል ላይ ያሉ ክለቦች በጣም ጥቂት ናቸው የሴቶች እግር ኳሶች ነገር ግን የወንድ እግር ኳሶችን ብትመለከት በሀገሪቷ ውስጥ በጣም ብዙ ናቸው ስለዚህ እነዛ ክለቦች ሴቶች እግር ኳሶች የህብረተሰቡን ወይም ደግሞ የመንግስትን በጀት የመጠቀም መብት አላቸው ስለዚህ ያንን መብታቸውን ቢያከብሩላቸው ክለቦች ቢይዙ ቢደግፏቸው በጥቃቅን ነገሮች እያሉ የእግር ኳሱ ተጠቃሚ እንዲሆኑ ሴቶችን ቢያደርጉ ለሀገሪቷ ምድገት ነው ለሴቶቹ ብቻ ሳይሆን ለሀገሪቷ ምድገት ነውና በጣም መስራት አለባቸው ብዬ መናገር ፈልጋለሁ ከዛ በተጨማሪ ደግሞ በአመለካከት ደረጃ ራሱ የክለቦች የአንዳንድ ክለቦች አረዳድና አመለካከት መቀየር አለበት ብዬ አስባለሁ ለአንድ ተጫዋች የሚከፈለው በነገራችን ላይ ለአንድ ወንድ እግር ኳስ ተጫዋች የሚከፈለው ለአንዳንድ ሴቶች የአመት በጀት ሊሆን ይችላል እዚህን ያክል ልዩነት ሊያመጣ የሚችለው ነገር ግን ምንድን ነው ብለው ቆም ብለው ቢያስቡ ጥሩ ነው ብዬ አስባለሁ ቡድኖች ተሽለው ወይም ደግሞ የምሰራበት ቦታ ላይ የተሻለ ውጤት ለማምጣት ተጫዋቾችን የተሻለ ለማድረግ የሀገርን እግር ኳስ የተሻለ ለማድረግ አንተ የተሻልክ መሆን መቻል አለብህ አንተ ማደግ አለብህ አንተ መማር አለብህ አንተ መለወጥ አለብህ እግር ኳስ ዳይናሚክ ነው ዛሬ የነበረ ነገር ነገ አይኖርም ትላንት የነበረ ነገር ዛሬ የለም እግር ኳስ በየቀኑ የሚለዋወጡ ነገሮች የሞሉበት በእያንዳንዱ ኮንቴንት በእያንዳንዱ ርዕስ በእያንዳንዱ ዌዮች ላይ እግር ኳስ በጣም በየቀኑ ይለወጣል በየደቂቃ ይለወጣል እና ያኔ የሚለወጠውን ነገር የማወቅ የመረዳትና ራስን የማሻሻል ግዴታ አለብህ ያኔ ነው አንተ ሰዎችን የምታሻሽለው ሰዎችን የምትለውጠው ክለቦችን የምትለውጠው ሀገርህን የምትለውጠው ስለዚህ
ራሴን በጣም በማብቃት በጣም ሰፊ ስራዎችን እየሰራው ነው። ራሴ ላይ ነው የምገነባው። ብዙ ትርፍ ጊዜዎችን ራሴ ላይ ነው ማሳልፈው። ስለዚህ አሁንም የተገኘው የካፍ ቢ ላይሰንስ ስልጠና ኮንቲኒውስሊ ከዚህም በፊት ከዲ ላይሰንስ ጀምሮ ከአንደኛ ደረጃ ሁለተኛ ደረጃ ቢ ላይሰንስ እስካሁን ድረስ የመጣሁባቸው ከሲ ላይሰንስ ጀምሮ እስከ ቢ ላይሰንስ ድረስ ራሴን እያሳደግኩኝ ነው የመጣሁትኛ። ከዚህም በተጨማሪ ደግሞ ሌሎች በጣም እግር ኳሱን መሰረት ያደረጉ ስልጠናዎች አሉ፣ የውጭ ስልጠናዎች አሉ። ስለዚህ ሴፍ ስፖርት የሚባል አሁን ምሳሌ አሜሪካ ላይ ማመስገን በዚሁ ካለብኝ ኮች መዝሙረ ዳዊት የሚባል የፊፋ ማች ኤጀንት አለ አሜሪካ ላይ ያለ። በተደጋጋሚ አምና 11v11 ዲፕሎማ ኮርስ ወስጃለሁ አሜሪካ ላይ ዩናይትድ ሶከር ላይ ማለት ነው። አሁን ደግሞ ሴፍ ስፖርት ወስጄ የአሜሪካን ላይሰንስ መውሰጃ ስቴፖችን እየሄድኩኝ ነው ያለሁት። ስለዚህ ሁል ጊዜ ራሴን አበቃለሁ፣ ሁል ጊዜ ራሴን አሻሽላለሁ። እና እዚህም ግቢ ውስጥ ያለው የቢ ላይሰንስ ስልጠና አሁን ሁለተኛ ሞጁል በቀጣይ ሳምንታት ውስጥ ይጀምራል። እና ራሴን ለማስተካከል ለማብቃት ከትምህርት ባሻገር ከስራ ልምድ ባሻገር በስልጠናም በተለያዩ ስልጠናዎች ላይ በመገኘት ራሴን የማብቃት ስራዎች ላይ እሰራለሁ። እኔ ስበቃ ነው ተጫዋቾቼ እና ሌሎች ነገሮች ሊበቁ የሚችሉት። እና በዚህ መሰረት ራሴን እያሳደግኩ ይገኛለሁ። በእግር ኳሱ ያው በቻልኩት አቅም ራሴን ማበቃው ራሴን ማሻሽለው ዓለም ላይ ለማገልገል ነው። ዓለም ላይ ማገልገል እፈልጋለሁ፣ ወይም ደግሞ ከሀገር ውጭ ወጥቼ በጣም ትልቅ ቦታዎች ላይ ማገልገል እፈልጋለሁ። የመጀመሪያው ግን ከሀገር ውጭ ከመውጣት በፊት ሀገርህን ማገልገለው ነው እና የኢትዮጵያን ብሔራዊ ቡድን የተለያዩ የብሔራዊ ቡድኖችን ገብቼ አቅሜን፣ ፍላጎቴን፣ እውቀቴን ሼር ማድረግና ሀገሬን የሀገሬን ባንዲራ የሀገሬን መለያ ለብሼ ሀገሬን ስታድግ ደረጃዋን ሳሻሽል ማየት እፈልጋለሁ። ትልቁ ህልሜ ሀገሬን ማሳደግ ነው። ሀገሬን ማሳደግ የመጀመሪያ ክራይቴሪያዬ ነው። ስለዚህ ሀገር የመሰለ ነገር የለም። የተወለድከው ሀገር ውስጥ ነው፣ የምትኖረው ሀገር ውስጥ ነው። አንተን ያበቃ ያሳደገ ሀገርህ ነው እና ሀገርህን ማሳደግ ትልቅ ህልም ነው እና የኔም ትልቁ ግቤና ህልሜ የሀገሬን ብሔራዊ ቡድኖች ይዤ ማገልገል የሚለው የመጀመሪያው ህልሜ ነው። ከዛ በተጨማሪ ደግሞ ቅድም እንዳልኩ ከሀገርም አልፎ ለመስራት በጣም ሰፊ እቅዶች አሉኝ። አሳካለሁ ብዬም ተስፋ አደርጋለሁ።